ፕሮፌሰር ያዕቆብ አርሳኖ በአዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስ ዓለም አቀፍ ግንኙነት ትምህርት ክፍል መምህርና በመስራቅ አፍሪካና በመካከለኛው ምስራቅ የሃይድሮፖለቲክስ የጂኦፖለቲክስ መምህር ሲሆኑ እንዲሁም ፕሮፌሰር አርሳኖ በአዲስ አበባ ዩኒቨርሲቲ በሌሎችም ከፍተኛ የትምህርት ተቋማት በመምህርነት በጥናት ምርምር እንዲሁም በበርካታ ተቋማት ላይ በአማካሪነት የሰሩ ናቸው። ከታላቁ የህዳሴ ግድብም ጋር በተያያዘ በርካታ ጉዳዮች ላይ በመስራት ላይ ይገኛሉ። ከነዚህ መካከለም ባለም አቀፍ የባለሙያዎች ፓናል ውስጥ የኢትዮጵያ አማካሪዎች ቡድን አባል ናቸው። እንዲሁም የታላቁ የህዳሴ ግድብ የህዝብ ተሳትፎ አስተባባሪ ምክር ቤትም አባል ናቸው። ከዚህ በተጨማሪም የውሃና መስኖ ኢነርጂ ሚኒስቴር እንዲሁም የውጭ ጉዳይ ሚኒስቴር የድንበር ተሻጋሪ ወንዞች አማካሪ ናቸው። ፕሮፌሰር ያዕቆብ አርሳኖ በዛሬው ዕለት ለዚህ ዌብናር በጂኦፖለቲካል ሲቹዌሽን ላይ የ15 ደቂቃ ንግግር ያረጋግልናል። ፕሮፌሰር መድረኩ የርሶ ነው። አምባሳደር ዶክተር ትዝታ ሙልጌታ ለዚህ ሴሽን ስለጋበዝሽኝ እጅግ ከፍ አድርጌ አመሰግናለሁ። እንደዚሁም በዚህ ሴሽን ላይ የምታዩ ብዙ ወዳጆቼ እና አንዳንድ ተማሪዎችም እንዳሉ ተገንዝቤያለሁ። ይሄ የዛሬ ውይይታችን ምናልባት አሁን የደረስንበትን የቴክኒክ ሰፖርት እየወሰድኩ ነው። ቅርታ አሁን የደረስንበትን የውሃችንን ጉዳይ ዛሬ ስንናገር ከፍ ባለ ደረጃ ላይ ሆነን ነው። ይሄንን መገንዘብ የሚቻለው ቀደም ሲል ሁለቱ ክቡራን ሚኒስትሮች የገለጹት ገለጻ ራሱ በቂ ነው ብዬ አስባለሁ። ምናልባትም ለአንድ ላጭቴሽን ከበቂ በላይ ይመስለኛል። ይሄ እንዳለ ሆኖ ግን የናይል ጉዳይ እንደዚሁም የሌሎች ወንዞቻችን ጉዳይ ገና ጅምር ላይ መሆኑን መገንዘብ ይቻላል። እኔ ባዘጋጀሁት ፕሬዘንቴሽን 15 ደቂቃ የተሰጠኝ ቢሆንም በአውትላይን መልክ አንዳንድ ጉዳዮችን ልጠቃቅስ እችላለሁ። ቀደም ሲል በቀረቡት ላይ ተጨማሪ ጥያቄዎች ካሉ ዲስካስ ማድረግ ይቻል ይሆናል ብዬ አስባለሁ። ባለፉት 40 ዓመታት ይህንን ጉዳይ ሲከታተለው ቆይቻለሁ። በተማሪነት፣ በተመራማሪነት፣ በአስተማሪነት፣ በአማካሪነት እንደዚሁም እንደ ሁኔታው በተለያዩ ዳያሎጎች እና ድርድሮች ተሳትፌያለሁ። በኢትዮጵያም ከኢትዮጵያም ውጭ ባሉት በተለያዩ ሴኮንድ ትራክ ዲፕሎማሲ ፕሮሰሶች ሁሉ ብዙ ተሳትፌያለሁ፣ መርቻለሁም። ይህንን ጉዳይ ዛሬ ካለንበት ደረጃ አያይዞ በሰፊው መግለጽ አስቸጋሪ ነው። ሌላ ሴሽን ያስፈልገው ሆና ለጊዜው ግን ከይቅርታ ጋር የዛሬ 10 ምናምን ዓመት የታተመ መጽሐፍ አለ። ናይል ኢን ኢትዮጵያ የሚል ነው። ዳይላማስ ኦፍ ናሽናል ኤንድ ሪጅናል ሃይድሮፖለቲክስ ይባላል። ይህ መጽሐፍ በነፃ ኢንተርኔት ማግኘት ይቻላል። የምትገቡት በዚህ በፓብሊሸሩ አድራሻ ነው። ስዊስ ፌደራል ኢንስቲትዩት ኦፍ ቴክኖሎጂ ነው ያሳተመው። css.z ይላል። www.css Center for Security Studies ነው፣ ዙሪክ ነው። ከዛ ማውረድ ይቻላል።
ተጠቀማችሁ ታነቡታላችሁ ነገር ግን አብዛኛው አሁን ለመናገር የፈለኩትም ምናልባት ለወደፊትም ከመናስበው አንዳንድ ሁኔታዎች ጋራ የተዛመዱ መረጃዎች ይኖራሉ ይሄን ካልኩ በኋላ የኔ ዛሬ ለመናገር የፈለኩት አርስ ኢትዮጵያና ናይል ነው ፎሬን ፖሊሲ እና ዲፕሎማሲ ከሃይድሮፖለቲካ ጋራ አብሮ ለማያያዝ ነው የሚፈልገው ብዙ ጊዜ ያያችሁት ካርታ ነው የኢትዮጵያ ካርታ ወንዞቹ እንዴት እንደተደረደሩት አላችሁ ቀደም ክብራን ሚኒስትሮች በደንብ በተለየ ሁኔታ የገለጹት ይመስለኛል አባያን ስቶስ ከዋብሽ በላይ ድረስ ብዙ ወንዞች አሉን ዋናው ነገር ኢትዮጵያ ውሃ ምንጭ መሆኗና ለጎረቤት ሀገሮቻችን ማካፈሏ ነው በተፈጥሮ መንገድ እዚልብልን ለሚገባው ጎረቤት ሀገሮቻችን ደረቃማ ናቸው እንደኛ የታደሉ ሀገሮች አይደሉም ይህን ካልኩ በኋላ ኢትዮጵያን ብትሆን 61 በመቶ ደረቅ ነው ያለ መስኖ ተገቢ የሆነ እርሻ ስራ ልታካሄድ የምትችል አይደለችም ኢትዮጵያም አብዛኛው ደረቅ ሆና ጎረቤቶቿ ግን ይበልጥ ደረቅ ናቸው ስለዚህ ከኛ የሚመነጨው ውሃ ሁሉ ጊዜም እንደምፈልጉ የታወቀ ነው ይሄንን ልብ ልንል ይገባል ከዚህ ጋር አብሮ እንግዲህ ኢትዮጵያ በሰሜን ምስራቅ አፍሪካ ብዙዎች የአካባቢው የውሃ ምንጭ ወይም ደግሞ በቴክኒክ ቃሉ የውሃ ማማ ይሏታል ትክክለኛ ይመስለኛል ውሃ ታመነጫለች ውሃ ታከፋፍላለች በተፈጥሮ መንገድ እንደምታየው ስለዚህ ለወደፊቱም ቢሆን የኢትዮጵያ ውሃዎች ከጎረቤት ሀገሮቿ ጋራ የሚያገናኙት ስለሆነ ይሄ ግንኙነት ደግሞ ከጥንት ጀምሮ የመጣም ስለሆነ እኛም ፈልገን ያደረግነው እነሱም ፈልገው ያደረጉት ሳይሆን ሁሉ ጊዜም ቢሆን ይሄንን የተፈጥሮ ግንኙነታችንን በጥንቃቄና አንዱ ሌላውን በማክበር በመተሳሰብ በመተባበር እንድናካሄድ የሚያስገድደን ሁኔታ ላይ መሆኑን መግለጽ ይቻላል እንግዲህ የናይልን ተፋሰስ በተለይ ብንመለከት የዓለም ባንክ ለናይል ቤዝን ኢኒሼቲቭ ሰራው ካርታ ነው አብዛኛው ውሃ ከምስራቃዊ ሰሜን ምስራቅ አፍሪካና ከምድር ወገብ ተነስቶ በሱዳን አርጎ ወደ ግብጽ ነው የሚሄደው እዚ ላይ ልብ የምንለው በአጠቃላይ በናይል ተፋሰስ 11 ሀገሮች መኖራቸውን ከዚህ አብዛኛውን ቅድም እንደተገለጸው ኢትዮጵያ የምትፈልቅ መሆኑን ሀገሮቹ በተለይ ሱዳን እና ግብጽ የሚያገኙትን ውሃ ሌሎች ምድር ወገብ ሀገሮች እርጥባማ ናቸው የሚያመርቱት ውሃ ከ14 በመቶ ያነሰ ነው ምክንያቱም 14 በመቶ ውስጥ የኛም የባሮ አቆቦ ወንዝ ስላለበት ነው ስለዚህ እኛ እንግዲህ እዚህ አካባቢ ሰፊ አካባቢ ነው አንድ አስረኛ የአፍሪካን ገጽታ የሚሸፍን ነው በተፋሰሱ ብቻ ከ400 ሚሊዮን በላይ ህዝብ ያለበት ነው ለወደፊት የግብጽ የውሃ ፍላጎት እየጨመረ ይሄዳል የኢትዮጵያ ፍላጎት እየጨመረ ይሄዳል የሱዳንም የግብጽም የሁሉም ሀገር ምክንያቱም የማምረት ፍላጎት ከድህነት የመውጣት ፍላጎት ኢኮኖሚ የከፍ የማድረግ ፍላጎት እየጨመረ ስለሚመጣ የህዝብ እድገት ፍላጎትም ከፍ እያለ ስለሚመጣ የውሃ አጠቃቀም ፍላጎት ከፍ እያለ ይመጣል ስለዚህ ለወደፊት እነዚህን የውሃ ሀብቶቻችንን በባርሜል ወይም ደግሞ በቢሊዮን ኪዩቢክ ሜትር የመከፋፈል ጉዳይ ሳይሆን ይህንን ውሃ ፍላጎት በየአገሮቻችን በምን አይነት ብልሃት በምን አይነት እውቀት በምን አይነት መተሳሰብ ተጋግዘን እንጠቀማለን የሚለው ብዙ ዘመን የሚያሻግረን የወደፊት ሀሳብ ነው እንግዲህ የማንነጣጠል እስከሆን ድረስ ተጋግዘን መስራት ግዴታ ነው ተጋግዞ መስራት የማይፈልጉት እንደ ግብጽና ወይም አንዳንድም እንደ ሱዳን ሀገሮች የምትጋገዙበትን መንገድ እያሳየናቸው ነው ዘንድሮ ያደረግነው ከብዙ ክርክር ከብዙ ልፋት በኋላ ይሄንኑ መተጋገዝ ግዴታቸው መሆኑንና አማራጭ እንዳልሆነ ያሳየንበት ነው ባጭሩ
እንግዲህ የኢትዮጵያ አሁን በፊት የውሃ ፖሊሲዋ ምንድነው ብለን ብንጠይቅ እርግጥ የኢትዮጵያ ውሃ ፖሊሲ እስካሁን ድረስ ያልተሻገረችው ባጭሩ የራሷን አቅም ገና አሟልታ አለመገንባቷ ነው። የቴክኒክ አቅም ሊገዛም ይችላል፣ ግን ከዚህም ከሀገርም ሊፈጠርና ሊገለብት የሚችል ነው። የሰው ኃይልም አቅም የበረታ ነው የመጣው፣ ግን ብቃቱ እና ስፋቱ ስርጸቱ ራስ መቻሉ እሱም ገና ይመስለኛል። ዞሮ ዞሮ ግን ኢትዮጵያ የውሃ ሀብቷን ለመጠቀም ያሰበችው ዘንድሮ አይደለም። እንደምታስታውሱት ከ1958 እስከ 64 በአውሮፓ አቆጣጠር ኢትዮጵያ ከአሜሪካን መንግስት ጋራ ተጋግዛ በአባይ ሸለቆ ውስጥ በጣም ትልቅ ፕሮጀክት አካሂዳ ነበረ። የዚህ ፕሮጀክት ጥናት በ1964 በብዙ ጥራዝ ወጥቶ ነበር። ይሄ በየላይብረሪውም ይገኛል፣ በተለይ በውሃ ሚኒስቴር ላይብረሪ ውስጥ ይገኛል። ስለዚህ ይህንን ኢትዮጵያ አጥንታ ባቀረበችው ሰነድ ውስጥ ይሄ የምታዩት ሌላ ቦታ ማየታችሁት ይሆናል። ይሄ የምታዩት ዝርዝር የፕሮጀክት መረጃ ነው የወጣው። በአጭሩ 33 ፕሮጀክቶች በዛ ጥናት ውስጥ ተካተዋል። እነዚህ ለወደፊት አባይ ሸለቆ ውስጥ ተከዜና ባሮኮቦን ሳይጨምር ነው ሸለቆ ውስጥ የሚለሙ ፕሮጀክቶች ናቸው። ከነዚህ አንዱ ቦርደር ዳም ይባል የነበረው አሁን ህዳሴ ግድብ የተሰራበት ቦታ የተመለከተ ነው። እንግዲህ ብዙዎቹ ፕሮጀክቶች ጊዜያቸውን ጠብቆ የሚለሙ የኢትዮጵያን አቅም የሚጠብቁ ሆኖ በመገኘታቸው ጥቂቶቹ ናቸው እስካሁን ድረስ ስራ ላይ ያዋሉት። እንደ ፍንጫ ያሉት ጣና ሐይቅ አካባቢ አንዳንድ ፕሮጀክቶች ስራ ላይ ውለዋል። ጣና በለስም ስራ ላይ ውለዋል። እንግዲህ ለወደፊት የሚጠብቁ ብዙ ፕሮጀክቶች አሉን ማለት ነው። እንደ ቤት ስራ አቅማችን ከፍ እያለ ሲሄድ እዚህ ላይ ማስታወስ የምፈልገው ይህ ጥናት ለግርማይ ጃንሆይ ቀርቦላቸው ነበረ። ምክንያቱም በእሳቸው ጠያቂነት እና የበላይ ጠባቂነት ስለተካሄደ ጥናቱ ምንድነው ያሉት፣ ቃል በቃል ሳይሆን ፓራፍሬዝ ነው የማደርግላችሁ። ጥናቱ ተጠናቋል፣ ሁሉን ነገር አይተነዋል፣ ልማት እንፈልጋለን፣ ለዚህም ይህን ያስጠንተናል። ነገር ግን ይሄንን ልማት ወደ ተግባር ለመለወጥ አሁን አቅም የለንም። የውጭ ሰዎችን ቀጥረን እንኳን እንዳናሰራ ኢንቨስተሮችን እንዳናመጣ ግብጽን ይፈራሉ። ስለዚህ ዛሬ ባንችለው የሚቀጥለው ጄኔሬሽን የነገው ትውልድ ከራሱ ጥሪት አውጥቶ ይሰራዋል ብሎ ነበር። እንግዲህ ይሄ እጅግ በጣም አመላካችነቱ አንደኛ ያንም ጥናቱ ተጠናቆ አቅም አለመኖሩን፣ በአንድ ትውልድ ሊሰራ የማይችል ነገር በሚቀጥለው ትውልድ ሊሰራ እንደሚችል፣ አሁን ባለንበት ደረጃ በመጠኑም ይሄ መጀመሩን፣ ይሄ ደግሞ በአጠቃላይ ለውሃ ልማታችን ጅምር እንጂ ማጠናቀቂያ አለመሆኑን፣ የዛሬ ደስታችን ለወደፊት የምንሰራው ስራ ስኬታማ ሊሆን እንደሚችል የሚያሳስበን እንጂ ሰርተን አጠናቀናል ብለን የምንጨፍርበት አለመሆኑንም የሚያመላክት ነው። ይህንን በጣም ስትራቴጂክ የሆነ አስተሳሰብ እና ፍላጎት እንደዚሁም ደግሞ አቅም ማነስ ምን ያህል ወደኋላ እንደሚያስቀር ለወደፊት ደረጃ በደረጃ ብዙ እንደሚሰራ የሚያሳይ ነው። ይሄ በእኛ አንጻር ብቻ ሳይሆን በጎረቤቶቻችንም አንጻር ስንመለከተው እስካሁን ምን ሰርተናል ለሚባለው በትንሹ ቀደም ክቡር ሚኒስትር ዶክተር ስለሽም ተናግሮት ይሆናል፣ በኋላ ላይ ነው የመጣሁት። በዚህ በቀኝ በኩል የምትመለከቱት የተወሰኑ የውሃ ልማቶች በኢትዮጵያ ውስጥ የተካሄዱ ናቸው። እነዚህ በምዕራባዊ በኩል ባሉት ወንዞቻችን የተካሄዱትን የሚያሳየው፣ መሀል ላይ ሱዳን ውስጥ የተካሄዱትን፣ ግራ ጫፍ ላይ ያሉት ግብጾች ያካሄዷቸውን ነው የሚያሳይ። በኢትዮጵያ በኩል እንግዲህ በጣም መለስተኛ የሆነ ስራ ነው የተሰራ። ሁሉም እዚህም ባይጠቀስ ገና ጅምር ላይ መሆኑን ቅድም እንዳልኩት ነው የሚሆነው። ለወደፊት ብዙ ስራ እንደምኖረን ነው። ይህ ብዙ ስራ ደግሞ ተመልካች በሌለበት፣ ተሟጓች በሌለበት፣ ተቀናቃኝ በሌለበት ሳይሆን ግብፅም ሱዳንም እጅግ በጣም እያንዳንዷን የእኛን እንቅስቃሴ ስለምትከታተሉ
ክትትላቸው እኛን እንዳንደናቀፍ ደግሞ በአቅማችን በሰው ኃይልም በዲፕሎማሲም በቴክኒክም በዚህ በዚህ በኢንቨስትመንት ጥሪትም ከፍ ብለን እንድንገኝ ቀን ተለት ማሰብ እንዳለብን ይህንን ደግሞ ምንጊዜም ቢሆን የማንረሳ መሆኑን የሚያሳይ መሆኑን ነው። እንግዲህ እስካሁን ከጀመርናቸው ስራዎች ቅድም በጣም በሰፊው ቴክኒኩም ደረጃ በደረጃ አሰራሩም የወደፊት አጠናቀቁም አሁን የደረስንበትም ክቡር ዶክተር ስለሺ ገልጸውታል። ታሰ ግድብ እንግዲህ አንዱ አንደኛ እንደ ስዕል እንደ ጌጥ የምናየው ነው። ሁለተኛ የስራ ማሳያችን ነው። ሶስተኛ ደግሞ የኢትዮጵያን አቅም በራሷ ገንዘብ በራሷ የሰው ኃይል በጎደለበት ሌላውን ከሌላ ሀገር ሰው ኃይል ቀጥራ ማሰራቷን የሚያረጋግጥ ስለሆነ ይሄ የላንቴካ ብቻ ሳይሆን እጅግ በጣም የውጭ ሀገር ሰዎችንም ወዳጆቻችንን ጭምር በጣም ያስጠመመ ነገር መሆኑን የሚያሳይ ስዕል ስለሆነ በበኩሌ ወደዋለሁ። እናንተም እንደምትወዱት መቼምንም ጥርጥር የለኝም። ይሄ ደግሞ የምታዩት ካርታ ቅድም በክቡር ዶክተር ስለሺ ፕሬዘንቴሽን ውስጥ አይቼዋለሁ። እኔ ግን ለየት ላለ ምክንያት ነው ከእሳቸው ጋርም ግንኙነት ቢኖረው የምወደው። እንደምታዩት ኢትዮጵያ ውስጥ ግራ ቀኝ ምስራቅ ምዕራብ ብሎ ኤሌክትሪክ ኃይሉ እንደዚህ ተገማምዶ ታዩታላችሁ። ከዛ በላይ ወደ ኬንያም ወደ ሶማሊያ ወደ ሀርጌሳ ሶማሌላንድ ማለት ነው ወደ ጅቡቲ እንደዚሁ ወደ ኤርትራ ሱዳንም ግብጽም የሚያመላክት ነው። ይህ በሁለት ነገር ያሳየናል። አንዱ እኛ የምናመነጨውን ኃይል ለጎረቤቶቻችን እንደምንሸጥ ገንዘብም እንደምናገኝበት ቅድም ክቡር ሚኒስትሩ ከሱዳንና ከጅቡቲ ገንዘብ እንደምናገኝ ገልጸውልናል። ለወደፊት ግን ይሄ አመላካችን እንጂ ብዙ ሀብት የምናመርትበት መሆኑን ነው። ሁለተኛ ኤሌክትሪክ እየሰጠናቸው ጥቅም እየሰጠናቸው በጥቁ ዋጋ እየሸጥንላቸው ገንዘብም እያገኘን የእነሱን ከኛ ጋር የመተባበር ሁኔታ እያረጋገጥንና እያስገደድን የእኛን ፍላጎት በእነሱ ላይ እንዲቀበሉትና እንዲያከብሩን የምናደርግበት ትልቅ አቅም መሆኑን ለማሳየት ነው። ይህም ካርታ በአጭሩ የኤብኮ ስኬች ነው። ቅድም ካየነው ካርታ የበለጠ የእኛን ሀሳብ ሊያጎላ ይችላል ብዬ አስባለሁ። እንግዲህ ከኢትዮጵያ ተነስቶ እስከ ሞሮኮ ድረስ ቅድም በያዝነው በዚህ በሱዳን ግብጽ ፈለግ እስከ ሞሮኮ ድረስ ከዛ አርፎ እስከ ዮርዳኖስ እስከ ሶሪያ እስከ ቱርክ የሚሄድ መስመር ይታየኛል። ከዛ ደግሞ ከሞሮኮ ወደ ስፔን የሚሻገር ስፔን ከተሻገረ ወደ ፈረንሳይም ወደ ጀርመንም የማይሄድበት ምክንያት የለም። ከዛ ወደ ታች ደግሞ እስከ ደቡብ አፍሪካ ድረስ የሚሄድ መሆኑን እናያለን። ይሄ ዝም ብሎ ፋንታሲ አይመስለኝም። እነዚህ ሀገሮች ይሄ መስመር ያመላከታቸው ሀገሮች በሙሉ አሁንም ቢሆን የኃይል ምንጭ ሀብተኞች ናቸው። አንዳንዶቹ ከኛ የበለጠ የለሙ ናቸው። አንዳንዶቹ እስካሁን የሚጠቀሙበት የኃይል ምንጭ ጋዝና ፔትሮሊየም ስለሆነ አስተማማኝ የኃይል ምንጭ አይደለም። ቆሻሻነትም አለው እና ለኢንቫይሮንመንትም ለህብረተሰባቸው ጤንነትም አስጊ መሆኑ በየጊዜው እየተገለጸ ነው። ወደ አውሮፓ የተሻገርን እንደሆነ አውሮፓውያን በሚዛናዊ ኢኮኖሚ የሚተዳደሩ ስለሆነ ከኛ አነስ ባለ ዋጋ ኤሌክትሪክ ቢገዙ የነሱን የኒኩለር ኤነርጂ አደጋ እየቀነሰላቸው ይሄዳል። የዘይትና የጋዝ ዋጋ ውድነትም እና የውሃ የምንጭ እጥረትንም ይመክትላቸዋል። ስለዚህ ዝም ብለን በፋንታሲ የምንናገረው ነገር ሳይሆን ለወደፊት እጅግ በጣም ከፍ ያለ የኃይል ንግድ ውስጥ እንደምንገባ ይሄ ደግሞ የእኛን ተከባሪነት፣ የእኛን ሰጪነት፣ የእኛን ደግሞ ለትብብር ዝግጁነት ሌሎች ሀገሮች እንዲያስቡት እና በዛ መሰረትም እና በዛ መጠን እኛን እንዲያስቡን እንዲያደርግ ያስገድዳል ብዬ አስባለሁ። የውሃ ዲፕሎማሲን በሚመለከት በአጭሩ ኢትዮጵያ ውሃ ዲፕሎማሲን የጀመረችው አሁን ቅርብ ጊዜ አይደለም፣ በአሁኑ ድርድር አይደለም። ገና በ1902 በፈረንጆች አቆጣጠር አጼ ምኒልክ ውሃ ለጎረቤቶቻችን አንከለክልም ነው ያሉት። እነሱ ግን አንጠቀምም ብለዋል ብለው በውሸት የሚተረጉሙት ነገር አለ። እሱን ትተን ከዛን ጊዜ ጀምሮ
ውሃ ለጎረቤት መከልከል የኢትዮጵያ የውሃ ፖሊሲ አይደለም አሁንም እንደዚሁ ነው ከግብጾችም ጋር በእነዚህ 9 አመታት ከዛም በፊት በሲኤፍኤ ፕሮሰስ ስንደራደር የነበርንበት ውሃ አጠቃቀማችንን ታጠባበቁና ከንክብካቤው ጋራ ተሳስበን ተባብረን እንስራ ነው እንጂ እኛ ብቻ እንጠቀም የሚል አይደለም ይልቁንስ እኛ ብቻ ነን የምንጠቀመው ህግ ፈቅዶናል ተፈጥሮ ደግሞ አትሎናል የሚሉት የነሱን አስተሳሰብ የምሽር አይነት ሁኔታ ነው ያለው ከዛም በኋላ እዚህ ያንዳንዱን ለመጥቀስ ስለማልችል አልፈዋለሁ ኢትዮጵያ በየጊዜው የውሃ ፖሊሲዋ የትብብር የመተጋገዝ አብሮ የማልማት ለዚህም ደግሞ የመፈቃቀድና የመከባበር ጥያቄ ስታነሳ ነው እንጂ የነበረው እኛ ብቻዋን እንጠቀማለን እንዳንተ በድርቅ ተጠቁ የሚል ነገር የለም ያሁኑም ድርድር ይሄንኑ የሚመለከትና በዚህ ዙሪያ የሚያጠነጥን መሆኑን መገንዘብ ይቻላል አሁን የዳሴ ግድብ ከተጀመረበት ጊዜ ጀምሮ በኢትዮጵያ ፈቃጅነት ግድቡን በገዛ ገንዘቧ በገዛ ሀገሯ እና ራሷ በቀጠረቻቸው ኮንትራክተሮች እያሰራች እንዲሆን ግብጽና ሱዳን ጫጫታ ስላበዙ ተጨነቀን ስላሉ የቦታ ሰብቅ ያዛመቱ የኢትዮጵያን ወዳጆች በጣም መግቢያ መውጫ ስላሳጡ እቺ ግድለም እናንተም እኛም ባለንበት የታወቁ ኖሮቻችሁን ከክሪት ሰዎቻችሁን አምጣታችሁ ሶስተኛ ወገን ከውጭ ቀጥረን እናስተያየው በሚል ኢትዮጵያ አይፒኦኢ ኢንተርናሽናል ፓነል ኦፍ ኤክስፐርትስ የሚባለው አቋቁማ በዚህም ግድቡ በተገቢ ሁኔታ መሰራቱን ሁለተኛ ለወደፊት ግድቡ የሚያስከትለው ማናቸውንም ተጽዕኖ ሶስቱም ሀገር ተጋግዘው ያስጠኑ መፍትሄ እንዲፈልጉለት የምል ውሳኔን ተወሰነው ሰነዱን ከኢንተርኔትም አውርዳችሁ ልታውቁ ትችላላችሁ ተቃሚ ሰነድ እና የኢትዮጵያ የዲፕሎማሲ ትልቅ ማሳያም ስለሆነ ይሄም የሚጠቅማል ብዬ አስባለሁ እንግዲህ እንደለው ዛሬ ነገም የሚያስፈልገን በአስተሳሰብ ደረጃ ኔጎሺዬሽኑ እንዴት ነው የሚካሄደው ለፍርማ የሚበቃ ትሬት ብቻ ሳይሆን ማናቸውም ኔጎሺዬሽን እንዴት ነው የሚሄደው ግብጽ እንዴት ነው የምታካሄደው ኢትዮጵያ እንዴት ነው የምታካሄደው ሱዳንስ እንዴት ነው የምታካሄደው ይሄን ማወቅ ያስፈልጋል ለወደፊትም የማይለቀቅ ነገር ነው ምናልባት ከአውጣንከረን የሚወጣ ነው የኔጎሺዬሽን አቅጣጫውን አይነቱን መሰረቱን ስላወቅንበት ነው ብዬ አስባለሁ እነሱም ምናልባት ስላላወቁ ወይም ደግሞ ስላልተገነዘቡ ወይም ደግሞ እኛ ባላሰብነው መንገድ ስላሰቡም ሊሆን ይችላል ለማናቸውም እያንዳንዱ ሀገር ኔጎሺዬሽን በሚያካሄድበት ጊዜ ዋናው ቀይ መስመሩ ነው ቀይ መስመሩ ብሔራዊ ጥቅሙን ማስከበሩ ነው ይሄ ነገም ከነገ ወዲያም ይሄም ትውልድ ያለፈው ትውልድ ያደረገው ይሄ ነው ወደፊት እዚህ የነን ወይት ምንሳተፍም ደሞም ከኛ የሚከተሉ ትልዶች ይሄንኑ የሚከተሉት ይመስለኛል የሚሻር አይደለም ለማናቸውም የኢትዮጵያ ኔጎሺየት የምታረጋው እስካሁን ድረስ አንደኛ ድርቅን ለመቋቋም ብዙ ጊዜ ድርቅ መጥቷል ቀደም እንዳልኩት አብዛኛው የኢትዮጵያ ገጽታ ደረቃማ ነው በተፈጥሮ ሁለተኛ ድህነትን ለመቋቋም ነው ሶስተኛ እድገትን ወደፊት ለማራመድ እና ዘላቂ ለማድረግ ነው ይሄን ለማድረግ ደግሞ ከጎረቤቶቻችን ጋር እንተባበር የሚል ነው ከዚህ ውጪ እና በተጨማሪ ውሃ አጠቃቀማችን ኢኩቴብል እና ሪዝነብል ይሁን ሚዛናዊና ፍትሃዊ ይሁን የሚል ነው ይሄ ደግሞ ሌሎች ነገሮች በከፋ መንገድ ከመጉዳት ውጪ አይነት ተበብር መሆኑን ነው እንግዲህ ይሄ የማዋጣ መስሎ ከታያቸው ሌሎች ኢትዮጵያ ከዚህ ውጪ በሚሆን እጇን በሚያስይዝ ተገዳ በሚትፈርምበት ብሔራዊ ጥቅሟን የማታስከብርበት ድርድር ከሆነ እስካሁን ድረስ በተደረገው ከድርድሩ ትወጣለች። አሁንም ለወደፊትም ቢሆን እነዚህ ነገሮች የማያስከብሩ አካሄድ ኢትዮጵያን ስለማይጠቅማት ከድርድሩ ትወጣለች። በስት አልተርናቲቭ ቱ ኔጎሺዬሽን አግሪመንት የሚባለው በዲፕሎማሲ እንግዲህ አንዱ የአሰራር መንገድ ስለሆነ ኢትዮጵያን ይህንን ትከተላለች። የሱዳንና የግብጽን በዝርዝር ለማየት ትንሽ የጊዜ እጥረት አለ ተሰጠኝ 15 ደቂቃ ስለሆነ ምናልባት አሁን የቀረኝ 5 ደቂቃ ሊሆን ይችላል ክብርት አምባሳደር እያየችኝ ነው ስለዚህ ለወደፊቱ ግን
ውሃ እንደ ደህንነት እንደ ሴኩሪቲ ጉዳይ ተብሎ በማናቸውም ሀገር መጠቀስና መታየት የለበትም። ውሃ በተቻለ መጠን የትብብርና የወንድማማችነት መንግስታትም ህብረተሰቦችም ተጋግዘው የሚሰሩት መሆን እንዳለበት ማየት ነው። ግብጽ ግን ውሃን እንደ ሴኩሪቲ ጉዳይ አርጋ ስለምትመለከት እኛ ስለ ብሔራዊ ጥቅም ስናስብ እነሱ ብሔራዊ ጥቅማቸውን በሙሉ በሴኩሪቲ ላይ ስለሚቆልፉት ምናልባት የተሳሳተ አካሄድ አላቸው። ከዚህ ለወደፊት እየተማሩ ይሄዳሉ። ዘንድሮ የታየውም አንዱም ለነሱ ከኛ የበለጠ ጥሩ ትምህርት ይሆናል ብዬ አስባለሁ። ሱዳንም አገም ጠቀም ነው የምታረገው፣ ቅድምም ተጠቅሷል። በክቡራን ሚኒስትሮችም በጠያቂዎችም ግንዛቤ የተወሰደበት ነገር ነው። ለሱዳን እንጠቅማታለን። ሱዳንም ለኛ ጥሩ ጎረቤት ናት። ለወደፊትም አንላቀቅም። የልቀስ ጥቅሟን ተከትላ ከሄደች ከኢትዮጵያ ጋር ያላት ህብረት የበለጠ ይጠቅማታል፣ እኛም እንጠቅማታለን። እንግዲህ ሱዳን ለራሷ ብላ የምትኖር ነገር ስለሆነች ሱዳን ላይ የምንጭረው ነገር የለም። ግን ሱዳን ስለምትወላውል እኛ ከእሷ ጋር ዥዋዥዌ መጫወት ያለብን አይመስለኝም። ይህንን ሱዳኖችም አሁን የበለጠ እያወቁ ይሄዳሉ ይመስለኛል። ለመጠቅለል ያህል በአጭሩ በሰሜን ምስራቅ አፍሪካ የኢትዮጵያ ቦታ አሁን የበለጠ እየጎላ የሚሄድ መሆኑ ግልጽ ነው። ኢትዮጵያ ትልቅ ባለ ንብረት መሆኗ በጣም የታወቀ ነው። በጣም ትልቅ የህዝብ ቁጥርም ያላት ሀገር መሆኗም የታወቀ ነው። ለወደፊት የኢትዮጵያ ውሃ ልማት እና አጠቃቀም ጎረቤት ሀገሮቻችንን ሊያስተባብር የሚገባ መሆኑን እናስባለን። እነሱም በዚህ ፈለግ እንዲሄዱም እንመኛለን፣ እንረዳቸዋለንም በእውቀትም በትምህርትም። ለምሳሌ ግብጽ ውስጥ ውሃ እንደ ልብ ይባክናል፣ ይበከላል። ሁለተኛ አስተሳሰቡ ራሱ ውሃ ከኢትዮጵያ እንደሚመጣ ሳይሆን ከአስዋን እንደሚመጣ አድርገው ልጆቻቸውን ከስር ጀምሮ ይኮተኩታሉ። ፕሬዚዳንት ናስር ግድቡንም ሲገነቡት ቀድሞውንም ቢሆን ከኢትዮጵያ ጋር ከመጨቃጨቅ ከማናቃት ሀገር ውሃውን አምጥተን በሀገራችን ብናስረው ምን ችግር አለብን ብለው ነው። ተፈጥሮን በማይፈቅድ መንገድ፣ አየር ጠባይ በማይፈቅድ መንገድ ዘላቅነት የሌለውን ግድብ እዛ ገድበው ከዛ ግድብ አስተሳሰብ መውጣት አቅቷቸው ነው ያለው። ስለዚህ የእነሱንም ድክመት አይተን ስናበቃ የእኛ ግን የጎላ ቦታም ኃላፊነትም እንዳለን ማሰብ ያስፈልጋል። ለወደፊቱ ቅድም እንደጠቀስኩት ትልቁ አጀንዳችን የካፓሲቲያችን ችሎታችንን መገንባት ያስፈልጋል። ይህንን ችሎታ የምንገነባ አሁን በተጀመረው ሀገራችንን ጫካ የማድረግ ደን ማልበስ ብቻ ሳይሆን እሱም መንከባከብና ቅድም ክቡር ሚኒስትርሽ እንደተናገሩት ጫካውንም ወደ ሀብት የምንለውጥበትን መንገድ ይህንን ለመስራት ከመንደር አንስቶ እስከ ሀገር ደረጃ እንዲሰራ በአካውንታብሊቲ ሬስፖንሲቢሊቲ ኃላፊነት ወስደን መስራት እንዳለብን፣ ዝም ብሎ የአንድ ወቅት የአንድ ክረምት የሆኑት ክረምት እንዳይሆን አንድ ሰው ጀምሮት እሱ ከሌለ የሚቆም ነገር እንዳይሆን ሁሉም ኢትዮጵያውያን እኛም ማሰብ ያለብን ማስተላለፍ ያለብን ይሄንን ነው። ለማናቸውም በዚህ አካባቢ የሃይድሮፖለቲካ አጀንዳ ምንም ሳይወርድ የሚቆይ ስለሆነ የለቀስ ወገባችንን ጠበቅ አድርገን ራሳችን ረትን ስናበቃ ሌሎችንም የምናግዝበት የምንረዳበት በእኛ ፈለግ እንዲገቡ እንድናደርግ ይሄ ማለት ትክክለኛውን መንገድ እንዲይዙ የምናደርግበት ኃላፊነት በእጃችን ለመውደቁን ማሰብ አለብን ብዬ አስባለሁ። ይህ እንግዲህ አውትላንድ ነው። ክብር አምባሳደር፣ ከዚህ የበለጠ መናገር አልችልም። አመሰግናለሁ። እሺ፣ እኔም አመሰግናለሁ ፕሮፌሰር ያዕቆብ። ከሃይድሮፖለቲክስ ከጂኦፖለቲክስ እንዲሁም ከድርድሩ አንጻር በጣም አስተማሪና ግልጽ የሆነ ማብራሪያ ሰጥተውናል። እናመሰግናለን።